ባለሀብቱ አትወርቁ አይተነው በማይጠብሪ ግንባር ለተሰማራው የመከላከያ ሰራዊትና በሰሜን ጎንደር ዞን በአሸባሪው የህዋት ወረራ ምክንያት ለተፈናቀሉ ዜጎች የሚውል ድጋፍ አድርገዋል። ከአንድ ሚሊዮን ብር በላይ የሚገመት ዱቄት፣ አልባሳትና የመሳሰሉ ድጋፎችንም በቦታው በመገኘት አስረክበዋል። እንደ ነጋዴ ያዋጣነው ገንዘብ አለ። አዋጥተን በአንድ ላይ ወደ 1 ቢሊዮን ምናምን አካባቢ ተዋጥቷል። እዛ ውስጥ የኛ ድርጅት እስከ 40 ሚሊዮን ድረስ አዋጥቷል። በቀደምነት በሰሜን ወሎ እና ደቡብ ወሎ ሄደናል። ባጀት ይዘናል። አሁንም ተመሳሳይ ባጀት ይዘናል። በዚህ ስንመጣ ያዝነው ባጀት እኛ እስከ ማቋቋም ድረስ 100 ሚሊዮን በግላችን ይዘናል። አሁን በመናደርጋቸው እንቅስቃሴዎች እስከ 25 ሚሊዮን ብር ድረስ ወጪ አውጥተን ቤት ማድረግ አለብን የሚለውን ነገር አይተናል። አሁን የመጣው ነገር ያስፈልጋል በዚህ ቀጥል የሚለውን ከኮሚቴዎች ጋር አብረን መከራ ያካባቢውን በተሰበ በጣም ነው ማመሰግነው። ከጎናችሁ አለን ሁልጊዜም ከጎናችሁ አለን ለማለት ነው። የሰሜን ጎንደር ዞን ህዝብ ከመከላከያ ሰራዊት ጎን በመሆን አሸባሪውን የህዋት ቡድን በጀግንነት በመፋለም እያስመዘገበ ያለው ድል የሚደነቅ ነው ብለዋል። እህቶቻችንን እየደፈረ እናቶቻችንን እየገደለ ቤትም ዓለም ታይቶ የማይታወቅ ነገር ጁንታው በአማራ ክልል ላይ እየሰራ ያለው በደል ከፍተኛ ነው። ስለዚህ ይሄንን ከፍተኛ የሆነ ችግር መሆኑን አምናችሁና አውቃችሁ ፍለፊት በመጋጠም ማንንም ሳይደረስላችሁ ከመከላከያው ጎንና ከልዩ ኃይሉ ጎን ከፋኖ ከሚንሻው ጎን በመሆን ይሄን በማድረጋችሁ በጣም ልትደነቁ ይገባል። ጀግናም ናችሁ፣ ጎበዞች ናችሁ። በጣም አድንቄያለሁ። አሸባሪ ቡድኑን እስከ መጨረሻው ለመደምሰስም እንደ ኢትዮጵያ በአንድነት በጽናት መቆም እንደሚገባም ባለሀብቱ አቶ ወርቁ አይተነው ተናግረዋል። ከትግራይ ህዝብ ጋር የተነጠሉ ባንዳዎች ናቸው። አገር የካዱ መከላከያን ያረዱ ኢትዮጵያን የካዱ በግብጽና በሱዳን የሚሽከረከሩ ባንዳዎች ናቸው። ስለዚህ መነጠል ያስፈልጋል። ለጦርነቱ የመቅረብና ያለመቅረብ እንጂ እኮ ዳሩ መሀል ይሆናል። ይሄኛው ካለቀ በኋላ እኮ ዳር የሚሆነው ሰላሌ ነው። ሰላሌ ካለቀ በኋላ አዲስ አበባ ነው። ስለዚህ ዓላማው ኢትዮጵያን ማፍረስ ነው። እንደ ኢትዮጵያ ሁላችንም መነሳት አለብን። በኢትዮጵያ ላይ የሚገኘው ሁሉም ሰው በእርዳታ በሰው ኃይል በገንዘብ በአስተያየት መገደፍ አለበት። ድጋፉን የተረከቡት የሰሜን ጎንደር ዞን ምክትል ዋና አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው ለተደረገው ድጋፍ አመስግነዋል። በጦርነት ጊዜ በጣም ብዙ ሎጂስቲኮች ያስፈልጋሉ። አንድ የጀርባ አጥንት ነው የሎጂስቲኩና ለተፈናቃዩ ማህበረሰብ ደግሞ ከጎን መሆናቸውን የሚያሳዩ ግንባር ቀደም ባለሀብቶቻችን ውስጥ አንዱ ዛሬ የተገኙት መካከላችን አቶ ወርቁ አይተነው ናቸው። እርሳቸውም ወደ 25 ሚሊዮን ብር የሚገመት በዚህ በሰሜን ጎንደር ዞን በማይጸብሪ ግንባር ላለው መከላከያ ድጋፍ የተለያዩ አይተሞችን የያዘ ማቴሪያል ይዘውልን መጥተዋል። በሰሜን ጎንደር ህዝብና አስተዳደር ስም በጣም ላመሰግን ወዳለሁ። አሸባሪው የህዋት ቡድን በሰሜን ጎንደር ዞን በወረራ በያዛቸው አካባቢዎች ለጆሮ የሚከብዱ አሰቃቂ ግፎችን በንጹሐን ላይ ፈጽሟል ያሉት ምክትል አስተዳዳሪዋ በአሸባሪ ቡድኑ ግፍ ምክንያት የሚፈናቀሉ ዜጎች ቁጥርም እየጨመረ ስለመሆኑ ተናግረዋል። ኮስት ወዛዎች የሚባሉ አካባቢ አዳጋት አብርሃምና ዲጋግራ ከፍተኛ የሆነ የህዝብ ማጥፋት የሀብት ማውደም ስራዎችን ሰርቷል። በዚህም በጭና ከ200 በላይ በቦዛም እንዲሁ ቁጥሩ በውል ያልታወቀ ገና ያልተደረሰበት ስለሆነ ከ50 በላይ ነዋሪዎችን የመጨፍጨፍ እንስሳትን የማጥፋት በአጠቃላይ ምርትን የማውደም ጭኖ ከሚሄደው በላይ ሲሮጥም የተረፈ ምርት እንዳይኖር ደፍቶ የመውጣት ሁኔታዎችን ያሉ አሸባሪውን የህወሓት ቡድን እስከ መጨረሻው በመደምሰስ የህልውና ዘመቻውን ለማሳካት ሁሉም ኢትዮጵያዊ በልዩ ልዩ መልኩ የሚያደርገውን ድጋፍ አጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከደባርቅ